ክነት ኃላፊዎች የንጽህናን ዘመቻ በአጋርነት ከሱ ጋር እንዲቆሙ ቻሌንጅ ሊያደርጋችሁ ፈልጓል። ዛሬ ኦፊሻሊ የሱን የጽዳት ዘመቻ የተከተል መሆኑን በተግባር የምናሳይበት ቀን ነው። ለኛ ለኢትዮጵያን አስፈላጊ ስለሆነ ለሚያዩን ሁሉ ትምህርት እንዲሆን በአገራችን ባህል መሰረት በርከት ላለ ጊዜ እጃችንን በመታጠብ ይህንን ዘመቻ የተቀላቀል መሆናችንን የእጥበት ስርዓቱ ዶክተር ቴድሮስ እንዳስተማረን መጀመሪያ እንደዚህ መደረግ አለበት፣ በላይም እንዲደረጋል፣ እዚጋም እንዲደረጋል፣ እዚጋም እንዲደረጋል። ጽዳቱ የተሟላ ነው። በሁሉም መንገድ ማጽዳት ይኖርብናል። ይህንን በማድረግ ቫይረሱን በከፍተኛ ደረጃ መከላከል እንደምንችል ነው የጤና ባለሙያዎች ያስተማሩን። በዚሁ አግባብ ሁላችንም እጃችንን ስናጸዳ ሁሉንም ፓርት ሳንረሳ ሂደቱን ተከትለን በማጽዳት ጤናችንን እንድንጠብቅ በእኛ በኩል አደራ ማለት እንፈልጋለን። መልካም። በዓለም ደረጃ ያጋጠመውን የኮሮና ቫይረስ ወይም ኮቪድ-19 የሚባለውን አዲሱን ቫይረስ በሚመለከት በሀገር ደረጃ ጉዳዩን በየወቅቱ የሚከታተል ቴክኒካል ኮሚቴ በኋላም ሚኒስትሪያል ስትሪንግ ኮሚቴ ተቋቁሞ ሲሰራ እንደቆየ ይታወቃል። አሁን አዳዲስ ሪፖርቶች እየመጡ ከመሆኑ ጋር ተያይዞ በዓለም አቀፍ ደረጃ በአፍሪካ ደረጃ እና በኢትዮጵያ ደረጃ ይህ ቫይረስ እያስከተለ ያለውን አደጋ እንዴት መከላከል እንደምንችል ዘርዘር ያለ ውይይት አካሂደናል። በውይይታችን የተገነዘብነው ነገር በጥቅሉ ቫይረሱ እያስከተለው ካለው አደጋ በላይ ሰዎች በፍርሃት የተጠቁ ያሉት ጥቃት ከፍተኛ መሆኑን፣ ፍርሃት ብቻ ሳይሆን ፍርሃት የወለደው ደግሞ ጥንቃቄ አለማድረግ፣ ለጥንቃቄም አለመትጋት ተጨማሪ አደጋ እያስከተለ መሆኑን በመረጃ ለመወያየት ይዘናል። እስካሁን ዓለም ላይ በሽታው ካጠቃቸው 100 ሰዎች ውስጥ 80 ሰው ምንም አይነት ሕክምና ሳይደረግለት በጉንፋን መልክ ራሱን በማከም የሚድን ሲሆን 20% የሚጠጋው ተጠቂ ክፍል ወደ ሆስፒታል ሲሄድ 15% ገደማው መጠነኛ ሕክምና ተደርጎለት ወደ ቤቱ የሚመለስ መሆኑን ማየት ተችሏል። እንግዲህ የሚያሳየው 95%ቱ ልክ እንደ ጉንፋን እንደ ቶንስል ተይዞ ራሱን በማከም ወይም መጠነኛ ድጋፍ ተደርጎለት የሚመለስ ሲሆን 5%ቱ የመተንፈሻ አካሉ ሲጠቃ ተጨማሪ የሕክምና እርዳታ የሚሻ ሲሆን ዓለም ላይ እስካሁን ቫይረሱ ካጠቃቸው ሰዎች ከ3% በላይ ለሞት አደጋ የተጋለጡ አይደሉም። 3% ሞቱ የምንላቸው በእድሜ እና ተጨማሪ በሽታ ያለባቸው ከእድሜ አንጻር ሸምገል ያሉ ሰዎች እና ተጨማሪም እንደ ስኳር፣ ደም ብዛት፣ ሌሎች በሽታዎች ያለባቸው ሰዎች ተጨማሪ ቫይረስ ያጠቃቸው ለመከላከል እና ከዚያ ጥቃት ራሳቸውን ለማዳን ስለሚቸገሩ በጥቂት ሰዎች ላይ የሞት አደጋ ያስከተለ መሆኑ ለመገንዘብ ተችሏል። ኢትዮጵያ ውስጥ ወይም አፍሪካ በጥቅሉ እስካሁን ያለው ምልክት ወደ ኖርዝ ጫፍና ወደ ደቡብ ጫፍ ከሚታየው ምልክቶች በመካከለኛው አፍሪካ የመንሰራፋት ቁጥሩም በጣም ዝቅተኛ ነው። ሁለተኛ፣ በዚህ አህጉር ውስጥ በጠቀስኳቸው አካባቢዎች የሚኖረው
ማህበረሰብ አብዛኛው እድሜው ከ70% በላይ ወጣት የሚባል በመሆኑ የጥቃት ደረጃው እንደሌሎቹ የከፋ ለመሆኑን ለማየት ይችላል። ወደኛ ማገር ሲመጣ እስካሁን 5 ሰዎች በቫይረሱ መጠቃታቸው ያረጋገጠ ሲሆን ከነዚህ ውስጥ 3ቱ የውጭ ዜጋ ናቸው። አንደኛው እነዚህን በትራንስፖርት ሲረዳ የነበረ ኢትዮጵያዊ ነው። ሌላው በዱባይ ነዋሪ የሆነና ከዱባይ የመጣ ኢትዮጵያዊ ነው። እነዚህ 5 ሰዎች ያሉበትን ስታተስ ለመገንዘብ ሙከራ ስናደርግ 5ቱ በሚያሰጋ ሁኔታ ላይ የሌሉ ምልክቱ ብቻ የታየባቸው በተለይ ደግሞ ኢትዮጵያውያን ከፖዚቲቭ ከመሆናቸው በላይ ተጋኖ የሚታይ እና ለህይወታቸው አደጋ የሚያስከትል ነገር እስካሁን እንዳልታየ ለመገንዘብ ተችሏል። ያዝ ከዚህ ገንዘብ የሚያስፈልገው የኛ ያኗኗር ሁኔታ ጉንፋን ለመከላከልና አብሮ ለመኖር እስካሁን የነበረን ልምምድ ይህንን ቫይረስ ለመከላከል የሚሰጠን ተጨማሪ አድቫንቴጅ እንዳለ ሆኖ የመጣው በሽታ እንዳይገለን ካለን ፍራቻ የተነሳ ሙሉ እንቅስቃሴያችን ገድበን የሀገር ኢኮኖሚ የሀገር ህልውና እና ብዙ ሰዎች በሌላ መንገድ የሞቱበትን ክፍተት እንዳንፈጥር ጥንቃቄ የተሞላበት ቫይረሱ አደጋ እንዳያስከትል ከቫይረሱ ፍራቻና ሽሽት ሌላ አደጋም እንዳያጋጥም ጥንቃቄ የተሞላበትና በእውቀት ላይ የተመሰረተ ውሳኔዎች መወሰን አስፈላጊ መሆኑን በነበረን ውይይት ልንግባባ ችለናል። ይህንን አጠቃላይ ነገር ካየን በኋላ አሁን ለጊዜው ባለው ሁኔታ በኢትዮጵያ ውስጥ ሰፋ ያለ ቁጥር ያለው ስብሰባ የሚያካሂዱ የመንግስትም የግልም ተቋማት ስብሰባ ለሚቀጥሉት 2 ሳምንታት ለውጥ ተገንዝበን አዲስ መረጃ እስክናመጣ ስብሰባዎች እንዲቋረጡ ምናልባት ቁጥራቸው አነስ ያለ እና ለቁጥጥር የሚመች ንጽህናቸው ለመቆጣጠር የሚመች ስብሰባዎች ካሉ በጤና ጥበቃ እውቅናና ክትትል የሚደረጉ ሲሆን ከዚያ ውጭ ያለው ስብሰባዎች ግን ለጊዜው እንዲገቱ የወሰነን መሆኑን ኮንፈረንሶች፣ ስፖርት ማዘውተሪያ ቦታዎችና ስፖርታዊ እንቅስቃሴዎች ፕሪሚየር ሊጉን ጨምሮ ለሁለት ሳምንታት እንዲቆሙ የተወሰነ ሲሆን ትምህርትን በሚመለከት እስካሁን ባለው መረጃ ወጣቶች፣ ታዳጊዎችና ህፃናት በቫይረሱ የመጠቃት እድላቸው በጣም ውስን መሆኑን የተገነዘበን ቢሆንም በእኛ ያኗኗር ዘዬ ተማሪዎች ተሰብስበው ትምህርት ቤት ከዋሉ በኋላ ወደ ወላጆቻቸው ጋር ስለሚመለሱ የትራንስፖርት ሁኔታ ችግር ስላለበት እነሱን የሚገል የሚያጠፋ ባይሆንም ሌሎች ሰዎች ላይ እንዲዛባ ሊያደርግ ስለሚችል በኢትዮጵያ ደረጃ ሃይ ስኩሎች ከዛሬ ጀምሮ ለሁለት ሳምንታት እንዲዘጉ የወሰን ሲሆን ዩኒቨርሲቲዎች በእያሉበት ካምፓስ እንዲቆዩ በእያሉበት ካምፓስ አስፈላጊው የጤና የንጽህና እና ክትትል ስራዎች እንደሚሰራ የትምህርት ስርዓቱን በሚመለከት በተለያየ መንገድ የትምህርት ሚኒስቴር የሚያወጣው መመሪያ መሰረት በሩማቸው ሆኖ መማር የሚችሉባቸው መንገዶች ለማመቻቸት የከፍተኛ ትምህርት ሚኒስቴር የሚያወጣቸውን መመሪያዎችና አሰራሮች እንዲከታተሉ እነሱን ካሉበት መበተኑ ግን ተጨማሪ አደጋ ሊያስከትል ስለሚችል እዛው ኮንቴን ማድረግ እና ጤናቸውን መጠበቅ ይበልጥ የተሻለ መሆኑን የተግባባንበት ሲሆን የሃይማኖት ተቋማት የሚያደርጓቸውን ሰብሰብ ያለ የአምልኮ ስርዓት ለሚቀጥሉት 2 ሳምንታት ከግምት ውስጥ አስገብተው ቢቀንሱ ወይም ሌላ መንገድ ቢከተሉ የሚሻል መሆኑን በሃይማኖት ተቋማት፣ በስፖርት፣ በትምህርት ቦታ ሰዎች ሰብሰብ ብለው ጥንቃቄ በጎደለው መንገድ በሽታው እንዳይዛመትና የሞት አደጋው ውስን እንኳ ቢሆን በሰዎቻችን ላይ ፍርሃትና ጥርጣሬ ስለሚያነግስ
በሽታውን ለመከላከል እንድንችል እንደዚህ አይነት መድረኮች መከነስ አስፈላጊ እንደሆነ ታምኖበታል። ከዚህ በተጨማሪም የንጽህና ዘመቻ ማድረግ ያስፈልጋል። ቫይረሱ በባህሪው በአየር ላይ መጓዝ የማይችል በንክኪ ካንዱ ወይራስ የሚያልፍ በመሆኑ በየጊዜው እጃችንን በሳሙና መታጠብ አፋችንን ፊታችንን በእጃችን ባለመንካት በከፍተኛ ደረጃ ቫይረሱን ለመከላከል የሚያስችል ሲሆን ከጠቅላይ ሚኒስትር ቢሮ ጀምሮ እስከ ታች ባለው የመንግስት እርከን እንዲሁም የሲቪክ ማህበራት የሃይማኖት ተቋማት እና የትምህርት ተቋማት የንጽህና ዘመቻውን ራሳቸውን በማድረግ ሰውን በማንቃትና በማስተማር ግንባር ቀደም ሚና እንዲጫወቱ የተወሰነ ሲሆን መንግስት በቅርቡ የብልጽግና ፓርቲ የወሰነውን ገንዘብ እንዲሁም ከገንዘብ ሚኒስቴር ተጨማሪ ገንዘብ በመመደብ ሳሙና፣ አልኮል እና ማስክ አስፈላጊ የሚባሉ ቦታዎች በስፋት ለማሰራጨት ከዛሬ ጀምሮ የሚሰራ መሆኑን የተግባባን ሲሆን በዚህ የቫይረስ ስርጭት ምክንያት በእጃቸው የገባ የሳሙና ወይም የማስክ የአልኮል ነጋዴዎች ልክ ሀገር ላይ ጥቃት እንደተፈጸመ ተገንዝበው ህዝቡ በከፍተኛ ኃላፊነት የሚተባበሩበት የሚያግዙበት ጊዜ እንጂ ተጨማሪ ሀብት ለማግኘት የሚጥሩበት ጊዜ እንዳልሆነ የንግድ ሚኒስቴር ከፍተኛ ቁጥጥር እንዲያደርግ የተወሰነ ሲሆን መንግስት በራሱ ወጪ አስፈላጊ ባሉ የንጽህናና የመከላከያ ማቴሪያሎች ገዝቶ ለመላው ህዝባችን ማቅረብ የሚቸገር ቢሆንም ወሳኝ ወሳኝ በሆኑ ቦታዎች ላይ በተለይ በከተማ አካባቢ በየቦታው የአልኮል የሳሙናና የንጽህና መጠበቂያ ማቴሪያሎች የአዲስ አበባ ከተማ ከጤና ጥበቃ ሚኒስቴር ጋር በመተባበር ከዛሬ ጀምሮ የሚሰራ መሆኑን የተግባባን መሆኑን ለመግለጽ ነው። በተጨማሪም የተማሪዎች ትምህርት ቤት አለመሄድ በትራንስፖርት ስርዓቱ የሚጨምረው በማቃለል ደረጃ የሚያስገኘው አድቫንቴጅ እንደተጠበቀ ሆኖ የመንግስት መኪናዎች መላው የፌዴራል እና የአዲስ አበባ ሰራተኞች ከጠዋቱ አንድ ሰዓት ተኩል ወደ ስራቸው ከገቡ በኋላ ሁሉም የመንግስት መኪናዎች የትራንስፖርት መጨናነቅን ለመቀነስ ከሁለት ሰዓት ጀምሮ ህዝቡን ሰርቪስ በመስጠት እንዲያገለግሉም የተወሰነ መሆኑን መግለጽ እንፈልጋለን። ይህ ማለት በአንድ ባስ ወይም ባቡር በርከት ያሉ ሰዎች ገብተው መጨናነቅና በቀላሉ በሽታው እንዳይተላለፍ ሰዎች ሳይጨናነቁ ትራንስፖርት እንዲያገኙ እንቅስቃሴ ሙሉ በሙሉ የሚቆም ስላልሆነ የመንግስት መኪኖች ይህንን ድጋፍ እንዲያደርጉ የተወሰነ ሲሆን የግል ኩባንያዎች በርከት ያለ መኪና ያላችሁ በዚህ ወሳኝ ጊዜ የእናንተን ሰራተኞች ከመደገፍ በተጨማሪ ህዝቡን በማገዝ ትብብር እንድታደርጉ መንግስት ጥሪ የሚያቀርብ ይሆናል። ሌላው የሚዲያ ተቋማት በሶሻል ሚዲያም በኮንቬንሽናል ሚዲያም የምትሰሩ የሚዲያ ተቋማት ስለ ቫይረሱ የተሟላ ግንዛቤና እውቀት ይዛችሁ ህዝቡን ማሳወቅ ከሁላችሁም የሚጠበቅ ቢሆንም ከፍተኛ ፍርሃት የሚፈጥሩ ያልተረጋገጡ መረጃዎች በማሰራጨት ህዝቡን ወደ ድንጋጤና ስጋት ውስጥ ከሚያስገቡ ነገሮች እንድትቆጠቡና በእውነተኛ መረጃ ላይ በማስተማር ብቻ እንድታግዙ በታላቅ ትህትና አደራላችሁ ፈልጋለሁ። በእንደዚህ አይነት ጊዜ የሚሰራጩ መረጃዎች በሀገር ደረጃ ፍርሃት የሚያሰራጩና የህዝብን እንቅስቃሴ የሚገቱ በመሆኑ ሚዲያ ከዚህ አንፃር አዎንታዊ ሚና እንዲጫወት ጥሪ ማቅረብ እንፈልጋለን። ተማሪዎች ትምህርት ቤት ከአንደኛ ደረጃ እስከ ሁለተኛ ደረጃ እየዘጋን ስለሆነ ተማሪዎችና መምህራን በበጎ ፈቃድ አገልግሎት ትራንስፖርት የሚሰጥበት አካባቢ፣ በርከት ያሉ ሰዎች ያሉበት አካባቢ በመሄድ እጅ ማስታጠብና ንጽህና እንዲጠበቅ ሰልፎች እንዳይጠጋጉ ጥግግት ለመቀነስ በበጎ ፈቃድ ህዝባችሁን እንድታገለግሉ ለእናንተም ጥሪ እናቀርባለን። ከዚህ በተጨማሪ በርከት ያሉ
በእድሜያቸው የገፉ ሰዎች ያሉበት አካባቢ ለምሳሌ እንደ መቆረን ያለ ቦታ ጉብኝት መቀነስ ጥበቃም ከፍተኛ የንጽህናና የህክምና ድጋፍ እንደዚህ አይነት አካባቢ እንዲያደርግ ማድረግ እዚያም ያሉ አስተባባሪዎች በእድሜ ገፋ ያሉ ሰዎች ከሚጎበኟቸው ሰዎች በቀላሉ ቫይረሱን ተቀብለው አደጋ ውስጥ ሊገቡ ስለሚችሉ ጥግግትና ንክኪ እንዲቀንሱ ጥንቃቄ እንዲያደርጉ በጎ ፈቃደኞች እንደነዚህ አይነት ተቋማት ያሉበት አካባቢ የጤና ጥበቃ ሚኒስቴር በሚሰጠው አቅጣጫ መሰረት በንጽህናና አንዳንድ ድጋፎች በማድረግ የበጎ ፈቃድ አገልግሎት እንድትሰጡ መንግስት ጥሪ ያቀረበ ሲሆን የወልድ ጤና ተቋም እና ኃላፊው ዶክተር ቴድሮስ ከኢትዮጵያ መንግስት ጋር በቅርበት እየሰሩ ስለሆነ ከሳቸው በተጨማሪ የጃክማ ባለቤት አሊባባ አፍሪካ ላይ የሚያደርገውን አጠቃላይ ድጋፍ ከኢትዮጵያ ጋር በመሆን ለመስራት የወሰነ ሲሆን ተጨማሪ የመፈተሻ አቅሞች የማስክ ቁጥር ማሳደግ እንዲሁም እንዴት በሽታውን የተያዙ ሰዎች ማገዝ እንዳለብን የሚያግዙ ጽሑፎች ከተለያዩ አካላት በመውሰድ መንግስት በሽታው በዜጎቻችን ላይ የሚያደርሰውን ጥቃት ለመከላከል አቅም በፈቀደ መጠን በተጠናከረ መንገድ የሚሰራ መሆኑን እየገለጽ ማህበረሰቡ ከድንጋጤ ከፍራቻ በዚያ አጋጣሚ ያልተገባ ትርፍ ለማግኘት ከመስራት ይልቅ በተባበረ መንፈስ ተጋግዘን በሽታውን መግታት እንድንችል በዚህ በሽታ የሚሞት ኢትዮጵያዊ እንዳይኖር ጥረት እንድናደርግ በተፈጥሮ ከአቀማመጣችን እንዲሁም ከቴምፕሬቸሩ ተሰጠን ጥቅም በተጨማሪ ባህላዊ በሆነ መንገድ ጉንፋን የምንከላከልባቸውን የቀደሙ ልምዶቻችንን እንድንጠቀም ንክኪ እንድንቀንስ እውነተኛ ትክክለኛ መረጃ ከጤና ጥበቃ ሚኒስቴር ብቻ እያገኘን በዚያ መንገድ እንድንሄድ እያሳሰብን ተጨማሪ እርምጃ መውሰድ የሚያስፈልግ ከሆነ መንግስት በስትሪንግ ኮሚቴው እየመከረ የሚያሳውቅ ሲሆን እስካሁን ባለው ሁኔታ ኢትዮጵያ ውስጥ 5 ሰዎች 3 የውጭና 2 ኢትዮጵያውያን በዚህ ቫይረስ ከመያዛቸው በላይ ለሞት የሚያሰጋ አንድም አደጋ የሌለ በመሆኑ ህዝቡ ጥንቃቄ ከማድረግ ያለፈ የተጋነነ ፍራቻና ከፍራቻ ወለድ አደጋም ራሱን እንዲጠብቅ ለማሳሰብ እንፈልጋለን። አስፈላጊ ሆኖ በሚገኝበት ሰዓት ተጨማሪ መረጃና ኢንፎርሜሽን ለህዝቡ የምናስተራጭ ሲሆን ለጊዜው በእኛ አጠቃላይ አሰስመንት እንዲወሰን የፈለግነው ከዚህ በላይ ያቀረብኳቸውን ሐሳቦች መሆናቸውን ህዝቡ አውቆ ጥንቃቄ ያደረገ ፍራቻን ቀንሶ በሰላም እና በተረጋጋ መንገድ ስራውን እንዲከውን መንግስት ጥሪውን ያቀርባል። እናመሰግናለን። ባንድሮ ኦፊሻል ዛንድሮ ኦፊሻል